ከተማ ይህን ያህል የተለየ አስተዳደግ አልነበረኝም። ልክ እንደ ማንኛውም የአካባቢው መንደር ልጅ በየመንደሩ እየተጫወትኩ በነፍሰ ሰባ ትምህርት ቤት ተማርኩ። ከዛ በኋላ ከ9ኛ እስከ 14ኛ ክፍል የተማርኩት እዚሁ አዲስ አበባ ነው። እዚሁ በነበረው ሀይ ስኩል ነው የተማርኩት። እዚህም ላይ ይህን ያህል የተለየ ነገር አልነበረም። አዳሪ ትምህርት ቤት ነው። በአዳሪ ትምህርት ቤትነቱ የተሰጠንን ትምህርት እየተከታተል ነበር። ከዛ ወደ ዩኒቨርሲቲ ገባው። ዩኒቨርሲቲም ያኔ እንግዲህ ወደ 60ዎቹ አጋማሽ አካባቢ የፖለቲካ እንቅስቃሴው በአዲስ አበባ ዩኒቨርሲቲ ጠንከር ያለበት ሁኔታ ነበረ እና እንደ ሌላው ተማሪ ሁሉ በነበረው የፖለቲካ እንቅስቃሴ ተሳታፊ ነበር። የእኔ ምኞት ምንድን ነው የነበረው? ይህን እሆናለሁ ብዬ ማሰብ በጀመርኩበት ወቅት ያን ጊዜ ሐኪም እሆናለሁ የሚል ሀሳብ ነው የነበረኝ። አዲስ አበባ ዩኒቨርሲቲን በነበርኩበት ወቅት በሕክምና ፋክልቲ ገብቼ ለመማር ነበረ የጀማመርኩት። ኋላ ላይ ሌላ አቅጣጫ ተከተልኩ። ወደ ትግሉ ከሄድኩ በኋላ በዛው ቀረ ማለት ነው። '66 ላይ የህዝብ አመፅ ሲነሳ ብዙ ተማሪ ነገሮች ይፈታሉ፣ አዲስ ስርዓት ይቋቋማል የሚል ተስፋ ነበረው። ያ ሳይሆን ቀረ። ደርግ ስልጣን ያዘ። መስከረም ሁለት ላይ ደርግ ስልጣን ሲይዝ ብዙ ተማሪ ተስፋ ወደ መቁረጥ ገባ። ይሄ ነገር በተማሪ ንቅናቄ የሚፈታ ነገር አይደለም፣ ባለጠመንጃዎች ናቸው አሁን መሳሪያ ይዘው ስልጣኑን ከህዝብ የነጠቁት፣ እነዚህ ሰዎች በመሳሪያ ካልሆነ በስተቀር በሌላ መንገድ ማስወገድ አይቻልም ወደሚል ድምዳሜ መድረስ ጀመረ። ወደዚህ ድምዳሜ የደረሱ ሰዎች መሰባሰብ ሲጀምሩ እኔም ተቀላቀልኩ እና 67 አጋማሽ ላይ የትጥቅ ትግል ትግራይ ላይ ሲጀመር የትጥቅ ትግል ከጀመሩት ሰዎች ጋር ተቀላቀልኩ። የትግል ህይወቴ ምን ይመስል ነበር የሚለው፣ የትግል ህይወቴ ከሌላው ታጋይ ብዙም የተለየ ነገር አልነበረውም። መጀመሪያ እንደ ሌላው ታጋይ ሁሉ ተራ ታጋይ ሆኜ ተመለመልኩ። በጋዜጠኝነት፣ በጸሐፊነት ሙያ፣ በአስተዳዳሪነት ስራ፣ በሂደት የተለያዩ ኃላፊነት ስራዎች እየተሰጡኝ መጨረሻ ላይ ወደ ጦርነቱ ማብቂያ አካባቢ ወደ 81 ምናምን አካባቢ የድርጅቱ ሊቀመንበር እስከ መሆን ደረስኩ ማለት ነው። ከተራ ታጋይነት ጀምሮ በተለያዩ ደረጃዎች ድርጅቱን አገልግያለሁ። ለእኔ ትልቁ ነገር ለዓላማ መኖር ነው። ከራስ በላይ ለሆነ፣ ከአንድ ትውልድ በላይ ለሆነ፣ ከአንድ ግለሰብ በላይ ለሆነ ዓላማ መኖር፣ በተለይ ደግሞ የዓላማ ሲሳካ፣ በተለይ ደግሞ የዓላማ ውጤታማ ሲሆንና ህብረተሰቡ የሚደሰትበት ሲሆን ትልቁ ነገር ያ ይመስለኛል። ከሁሉም በላይ አንድ አስተሳሰብ የያዙ ታጋዮች ቆቦ ላይ በተደረገው ጦርነት የፈንጂ ወረዳን በእግራችሁ ጥረጉ፣ በእግራችሁ እያፈነዳችሁ ጥረጉ ተብለው ታዘው ያለ ማቅማማት
የፈንጂ ወረዳ በግራቸው እየረገጡ የተረጉ ታጋዮች አሉ። ይህን ለማድረግ የሚችል አስተሳሰብ እንዳለ በተግባር አይደለም። ስለዚህ ዋናው ነገር ዋናው ኃይል አስተሳሰብ እንደሆነ ነው እናቀው። አስተሳሰብ የሚቀየረው በጠመንጃ አይደለም፣ በኃይል አይደለም። አስተሳሰብ የሚቀየረው በሌላ አስተሳሰብ ነው። የተሳሳተ አስተሳሰብ በትክክለኛ አስተሳሰብ ነው የሚቀየረው። በውይይት፣ በክርክር፣ በጥናት፣ በተግባራዊ እንቅስቃሴ፣ በዚህ ነው አስተሳሰብ የሚቀየረው። ስለዚህ ኃይለኛ ለመሆን ትክክለኛ አስተሳሰብ መያዝ ይጠይቃል። የግል ቤተሰቦቼ ከአቶ ታምራት በላይ አቅርቤ የማያቸው አይደለም። አቶ ታምራት በትግሉ ወቅት አብረን ኖረናል፣ አብረን ታግናል። አንዳንዶቹ ቤተሰቦቼ በትግሉ ወቅት አብረውኝ አልነበሩም። ዋና መመዘኛ ደግሞ አንድ ሰው በትግሉ ወቅት የት ነበረ ነው። ከዘመድ በላይ ወሳኝ ለእኔ የፖለቲካ አቋም ነው። በአንድ ግለሰብ ምን ሚና ይኖረዋል የሚለው በአጠቃላይ ሲታይ ግምት የሚሰጠው ጉዳይ አይደለም። ግምት የሚሰጠው ቡድኑ ያሸንፋል አያሸንፍም። በትግሉ ጊዜ በተለያዩ ስራዎች ተመድቤ ልምድ አግኝቻለሁ። ከዛም በኋላ በሰላማዊ ጊዜ በተለያዩ ስራዎች አብዛኛው በጠቅላይ ሚኒስትርነት እና ወይም በሽግግር መንግስት ፕሬዚዳንትነት እዛም ላይ ቢሆን ተወሰነ ልምድ አግኝቻለሁ። ድርጅቱ እና ህዝቡ ይህን ስራ መስራት ትችላለህ ተብሎ ካመነብኝ እና ከመደበኝ ከዛ ከተመደብኩበት ቦታ ማፈግፈግ አልችልም። በማህበራዊ መስክ ከፍተኛ ሽንፈት ያጋጠመበት ሁኔታ ትልቁ የድርቁ አደጋ ነው። በ77 ዓመተ ምህረት የነበረው ኢህአዴግን ለከፍተኛ ፈተና ያዳረገው፣ ምክንያቱም ህዝቡ ተበተነ። የሚበላው ነገር ሲያጣ በገጠር የነበረው ህዝብ ተበተነ። ህዝብ ሲበተን ድርጅት የለም። ስለዚህ በኢህአዴግ ታሪክ ውስጥ ትልቁ ፈተና ብዬ አድርጌ የምቆጥረው የ77 ዓመተ ምህረቱ ድርቅ ነው። ትልቁ ሽንፈት አድርጌ የሚወስደው በእርግጥ በኢህአዴግ ስንፍና የመጣ ሽንፈት ነው ማለት አይደለም። ነገር ግን በጣም በጣም አደገኛ ሁኔታና ትልቅ ሽንፈት የነበረው የ77 ዓመተ ምህረቱ ድርቅ ነው ብዬ ነው የማየው። የወታደራዊ ሁኔታን በተመለከተ ጉና ተራራ አካባቢ የተደረጉ ርብርቦች ነበሩ። መራኛ አካባቢ የተደረጉ ርብርቦች ነበሩ። 80 ዓመተ ምህረት ላይ ክረምት አካባቢ በወልቃይት አካባቢ የተደረጉ ከፍተኛ ርብርቦች፣ በድርጅታችን ቤዝ አካባቢ የተደረጉ ርብርቦችም ነበሩ እና ሌሎችም በርካታዎች አሉ። እንግዲህ ወደ ኋላ ያሉትን የነበሩትን ለማስታወስ ያህል ማለት ነው። በይፋ ጉብኝት መልክ ወደ ክልሎች መሄድን አልመርጥም። በግል ግን የቻልኩትን ያህል እሄዳለሁ። በግል የቻልኩትን ያህል ከተራ አርሶ አደሮች ጋር ለመነጋገር ጥረት አደርጋለሁ። ተራ ሰራተኞች ጋር፣ የመንግስትም ሆኑ ሌሎች ሰራተኞች ጋር ለመነጋገር ጥረት አደርጋለሁ። የሚሄድበት ትልቁ ምክንያት ለመማር ነው። ለራሴ ለግሌ ለመማር ነው። አካባቢውን ለማወቅ እንዲሁ በአደባባይ ማመልከቻ ይዞ የሚመጣ ዲስኩር አዘጋጅቶ የሚመጣ ሰው ለመስማት ሳይሆን ተራ መንደርተኛ ምን እንደሚያስብ፣ ምን እንደሚል፣ ምን ችግር እንዳለው ለማወቅ ለመስማት ብዬ የምንቀሳቀስበት ሁኔታ አለ።
እርሶ በሙስና ውስጥ ቢዘፈቁ ማን ይቆጣጠራል ተባለው? የመጀመሪያው ነገር ተስፋ አረጋለሁ ምንም አልዘፈቅ ነው። ነገር ግን በግለሰብ ብቻ መተማመን ትክክለኛ ነው ያላምንም። ቀደም ሲል ለተቀስኩት የኢትዮጵያ መንግስት የምናቋቁመውና የምናስፋፋው ስርዓት በግለሰቦች ላይ ተንጠለጠለ ሳይሆን በህጎች እና በተቋሞች ላይ የተመሰረተ መሆን አለበት የሚል ነው ያለን። ስለሆነም ህጎቻችንና ተቋሞቻችን ማንም ሰው ሲሰርቅ ከተገኘ ሲያጭበረብር ከተገኘ ለመቅጣት የሚያስችሉ ናቸው። በመጀመሪያ ደረጃ በጠላትነት ወይም ደግሞ በወንጀለኛነት የሚያዩን ከተራው ህዝብ በላይ በቅርብ የማያቸው የትግል ጓደኞች እንደሚሆኑ አልተጠራጠርም። ይሄ የድርጅታችን ልምድና ባህል ነው። ጥሩ ባህል ነው የነማየው፣ ጥሩ ልምድ ነው የነማየው። በማንኛውም ሰው ላይ ይሰራል። መንግስታችን የሰው የግለሰቦች ስብስብ አይደለም፣ የህግና የተቋሞች ስብስብ ነው። አግብቷለሁ የተባለው አሁን አግብቻለሁ፣ ስንት ልጆች አሉት የተባለው 3 ልጆች አሉ። ይበልጥ ታዋቂ ለመሆን ምን ማድረግ ያስባለሁ? ይበልጥ ታዋቂ ለመሆን አላማ አይደለም። ስለዚህ በዚህ ዙሪያ ማድረግ እንቅስቃሴ የለኝም። መረብ ያለ ጥያቄ ላይ ሲጠየቁ ለምን ይቆጣል የተባለው እንግዲህ ታዛቢ ነው የሚገባው እንጂ እኔ እንደምቆጣ አይገባኝም ነበር ማለት ነው። ግን ሳስበው አሁን ከእድሜ ጋር በተያያዘ እየተሻሻልኩ መጣሁ እንጂ መጀመሪያ ላይ ትንሽ ቆጣ ማለት ባህል የነበረኝ ይመስለኛል። ከበፊትም ጀምሮ ያሻሻልኩ ይመስለኛል። ግን እንግዲህ ከታዛቢዎች አመለካከት እንደሚታየው መሻሻሉ የተሟላ እንዳልሆነ ነው የሚያመለክተው። አማራጭ ካልጠፋ በስተቀር የሰላምን አቅጣጫ መከተል ትክክለኛ እንደሆነ አምናለሁ። አደጋው የሚመጣው ምንድን ነው? ከሁለቱ ወደ አንዱ ጫፍ ሲኬድ ነው። ሰላም በሚል ብቻ አመለካከታቸውን፣ ፍላጎታቸውን፣ ምኞታቸውን በኃይል በህዝብ ላይ ለመጫን የሚፈልጉ ሰዎችን ከሰላም ውጭ ሌላ አማራጭ ብሎ ለእነዚህ መንበርከክ ያ ትክክል አይሆንም። በሌላ መልኩ ደግሞ ጠመንጃ አለ ተብሎ ኃይሉ አለ ተብሎ የሆነ ችግር በተፈጠረ ቁጥር የሆነ እንቅፋት ባጋጠመ ቁጥር በጠመንጃ ለመፍታት መሞከር ያም አደገኛ ነው። ሁለቱን ጫፍ ማስወገድ በጣም አስፈላጊ እንደሆነ ከልምድ ተምረናል። ህይወቴ ያበቃላት ያልኩበት ቀን ነበር ወይ የተባለው እንግዲህ ብዙውን ጊዜ በአመራር ቦታ ላይ ሆኜ ነው የሰራሁት። ስለዚህ አንዳንድ የትግል ጓዶች እንዳጋጠማቸው አይነት በየለቱ ነፍስ ውጪ ግቢ የምትባልበት ሁኔታ ላይ አልነበርኩም። ነገር ግን በትጥቅ ትግል መድረክ ስለነበርኩ አደጋ አልነበረም ማለት አይደለም። በተለይ ማስታወሰው በመጀመሪያዎቹ ዓመታት አንድ አካባቢ በተካሄደ ጦርነት ለጭንቅላት አካባቢ ስለተመጣው የጭንቅላት ነገር አደገኛ ነው የሚል ግምትም ስለነበረኝ
ያን ጊዜ ለተወሰኑ ደቂቃዎች ማለት እና አንድ ግማሽ ሰዓት ያህል ካሁን አሁን አለቀች ያልኩበት ሁኔታ ነበር። ከዛ በኋላ ግን ይሄን ያህልም አልቀጠለም። ጥይቷ ወደ ውስጥ ሰብራ ስላልገባች ከዛም በኋላ አልፎ አልፎ እንደዚህ አይነት አጋጣሚዎች ነበሩ ማለት ይቻላል። ሳተፍበታለሁ የሚለው ጉዳይ ማንንም የድርጅት አባል እንደዚህ ብሎ ሊያስብ አይችልም። ምክንያቱም የቁብሎሽ ሩጫ ነው። መጀመሪያ ላይ ማን እንደሚወድቅ መሃል ላይ ማን እንደሚወድቅ መጨረሻ ላይ ማን እንደሚደርስ ማንንም ሊያውቅ አይችልም። ቀደም ሲል እንደተቀልስኩት ከመላ ጎደል የቁብሎሽ ሩጫ ነው። የመጨረሻ ላይ የሚደርሰው ሰው መጀመሪያ በሮጠው በቀሩት ሰዎች አንቃ ላይ ሆኖ ነው። ስለዚህ ማን ነው እዛ ላይ የሚደርሰው የሚለው በግለሰብ ደረጃ እኔ ነኝ ብሎ የሚገምት ሰው የነበረ አይመስለኝም። ነገር ግን የመጨረሻው ሯጭ ይደርሳል ወይ በሚለው ላይ ግን ሁላችንም እርግጠኞች ነበርን ማለት እንችላለን። ያ ባይሆን መጨረሻው የሚያምር መሆኑ ተስፋ ባይኖረን መጀመሪያውኑ ለምን በዚህ በቅብብሎች ሩጫ ውስጥ እንገባለን? ተስፋው ነበረን፣ ህልሙ ነበረን፣ ምኞቱ ነበረን፣ ይሆናል የሚል እምነትም ነበረን። ይሄው ነው ደግሞ ለትግሉ የሚያነሳሳን። በየመድረኩ እየወደቁ የሚቀጥለው ሰው የሚቀጥለው ምዕራፍ ያራምደዋል በሚል ሂሳብ ነው።